ምክንያት ከሰጠ በጣም እናመሰግናለን። ሙሳ በጣም አድርጎ ተንትኖታል። ዶክተር ጌትነት ፈለቀ እንግዲህ እነዚህ ህጻናት በጣም የወደፊቷን ኢትዮጵያ የምናይባቸው ነጸብራቅ ወይም መስታወት ናቸው ማለት እንችላለን። የዛሬ 4000 ዓመት ያለውን ታሪክም አፈታሪኩንም ሁሉንም ጠንቅቀው እንግዲህ ገና በዚህ እድሜያቸው እንደተመራመሩ እያወቁ ነው። በተለይ ደግሞ ከኢትዮጵያ ታሪክ ጋር የተያያዘ ነገር ነው ያነሳው። እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፈስ፣ እነ ፔጋሰስ፣ እነ ፐርሰስ፣ እነዚህ ሁሉ ከኢትዮጵያ ታሪክ ጋር ተሰናስለው ኦራዮንን ጨምሮ የሚተነተኑ ናቸው እና ኢትዮጵያ በዚህ ታሪኳ በጣም ከፍታ ደረጃ ላይ ናት። እነ ግብፅን የቀደመች ናት በዚህ እንትኗ። እስቲ ስለ ግብፅ የሆነ ጥያቄ ልጠይቅ። አብዛኞቹ ባለማወቅ ይመስለኛል የኢትዮጵያ ካሌንደር ከግብፅ እንደተወሰደ የሚናገሩ አሉ። ነገር ግን ይህ በጣም ፍጹም የሆነ ስህተት የሆነ ነገር ነው። አንድሮሜዳ ቁጥር 2 ላይም በዝርዝር ገልጸነዋል እና ግብፅን ብንቀድም ብናሰለጥን እንጂ ግብፅ እኛን ልታሰለጥንን አትችልም። አዲሱ ዓመት ለመስከረም ሆነ እነሱ ከሲሪየስ ኮከብ ጋር ሊሆን ይችላል። የእኛ ደግሞ ራሱን የቻለ ነገር አለው እና እስቲ በዚህ ላይ በልዩነቱ ላይ ሰፋ አድርገህ ብትነግረን እሱ ካነሳው አንጻር። ምክንያቱም እነ አንድሮሜዳ የነበሩበት ዘመን የዛሬ 4000 ዓመት ዘመን ነው እሱ ያነሳው። እነሱ ደግሞ ካሌንደር መቀመር የጀመሩት ከ3000 ዓመት ቢያንስ በዚህ ሁሉ በ1000 ዓመት ሁሉ ምንቀድማቸው ናቸው። እስቲ ስለዛ አንዳንድ ነገር ልትለን ትችላለን? ጥሩ። ያው እንግዲህ የኢትዮጵያን ሕጉስ ጉዳይ ሲነሳ ብዙ የሸፋፈሩ ነገሮች እንዳሉ ይታወቃል። እንዳልከው ሳይረስ የሚባል ኮከብ አለ፣ ብዛት እነሱ ይጠቀሙበታል። አዲስ ዓመታቸውንም እንደዚሁ ነው መቀመር የሚጠቀሙበት እንትን ነው። አክቹዋሊ ሙሳማ አንስቶታል። ብዙ ጸሐፊዎች ኢትዮጵያኖች ያንን ነገር እንደቀመሩት ጽፈዋል። በሳይንስ ለምሳሌ ሄሊካል ራይዚንግ ሚን ትናገራለ። ያ ማለት ምን ማለት ነው? አንድ ኮከብ ለመጀመሪያ ጊዜ ሲወጣ ማለት ነው። አመቱን ሙሉ አይታይም። ለመጀመሪያ ጊዜ ሲወጣ ሄሊካል ራይዚንግ ይባላል። ይሄ ሳይረስ የሚባል ኮከብ ሰኔ አካባቢ ጀምሮ ሐምሌ እንደዚህ ይወጣል። እሱ እንግዲህ ግብጾች የሚጠቀሙበት ለምንድን ነው? እሱ አባይ ወንዝ ወይም ናይል መውጣቱን የሚያዩበት ዋና ሶርሳቸው ነው። ሌላው ለምሳሌ ይሄ አሁን ኢኩዌተር አካባቢ ስለሆንን ነው። ግብጽም እንደዚሁ ብዙ የራቀች አይደለችም። ኢትዮጵያኖች ምን የሚያውቁታል። ወደ አውሮፓ ያሉ ሀገሮች ሌላ መንገድ ይጠቀማል። ለምሳሌ ስቶንሄንጅ የሚባል ጊዜ ያነሳነው ነገር አለ። በድንጋይ ተጠቅመው እንደዚሁ ሰማያዊ አካላት እንትን ሜዥር ያደርጉበታል። ግን የግብጾች ላይ ሲነሳ ብዙ ኮንፊውዝ የሚያደርጉ ነገሮች የተነሱ አሉ። ለምሳሌ ብዙ ጸሐፊዎች ይህን ጽፈውታል፣ አስፍረዋል። የሁለቱን ሀገሮች በተመለከተ ማለት ላይ እንደ ዶናልድ ጎንሌ፣ ጆርጅ ጃክሰን ሀውስ የሚጠቀሰው ማለት ነው። እነ ሩሲያ እንደዚህ ጽፈውታል። እነሱ በዋናነት ያነሱት እነሱ የእኛን ኳተ ነው ማለት ነው። ግብጾች ከኢትዮጵያ በውሃ ብቻ ነው የሚጠቀሙ የነበረው። በብዙ እውቀት እንጠቀሙበት ብዙ የተጻፉ ዶክመንቶች አሉ። በእኛም ጻፉ አሉ። እነዚህ ፈረንጆች እንደዚሁ የጻፉት ብዙ ነገር አለ። እንደውም በቅርብ አንድ ወጣ መጽሐፍ አለ፣ ፕሮፌሰር ፍቅሬ ቶሎሳ የጻፉት ኢትዮጵያን ግብፅን እንደፈጠረቻት እና እንዳሰለጠነቻት የሚል ፈጠረቻት፣ አሰለጠነቻት ትልቅ መጽሐፍ ነበር። ትልቅ ዶክመንት ነው። ብዙ በሲሚላር የተጻፉ እንትኖች አሉ እና ግብፅ ብዙ የስጠናቸው ነገሮች አሉ። እንደውም እሳቸው እንደዚሁ ዘርዝሮታል። በሌሎች መጽሐፍ እንደ ተጽፏል። ግብፅ ፒራሚዶች እኛ በተወሰነ መልኩ ከዚህ በፊት ጽፈነዋል። ፒራሚዶቹ ጋር ራሱ ብንጀምር ከኢትዮጵያኖች ጋር የተያያዘ እንደሆነ የሚታወቅ ነገር ነው። ዋናው ነገር ግን የጨቡት ነገር አልነበረም። እሱ ሊያመሳሰል ይችላል አውደ ዓመት ምናልባት መስከረም ላይ መጀመሩ፣ እሱንም በኋላ ሞዲፋይ እያደረጉት ነው እንጂ የሚያለያዩ ነገሮች ይበዛሉ። ከካሌንደራችን ጋር በተያያዘ ለምሳሌ እነሱ 3 ወቅቶች አሏቸው፣ እኛ የእኛ 4 ነው። እንደሚታወቀው የጀመሩት በጨረቃ ነው። እነሱ እኛ በጨረቃ አልጀመርንም። የፀሐይ አቆጣጠር ነው ያለን። ጳጉሜን 6 አያቋትም ነበረ መጀመሪያ ላይ። ይሄ አንድ ልዩነት ነው። እኛ ጳጉሜ 6 አለማወቅ አይደለም፣ ጳጉሜ 5ንም 6ንም ከዚያም አልፈን 7ኛዋን ትጨምራለች። የሚታወቅ ነገር ያውም አውግስጦስ ቄሳር አስገድዷቸው ነው ያስጨመራቸው። ብዙ ጊዜ ተቃውሞ ሲያነሱ ነበረ። በትክክል ያው ያ እስከ 7ኛው ድረስ ያው ካልኩሌሽን ሁሉ የሚታወቅ ነገር ነው። ኢትዮጵያውያን ያው ትልቁ ልዩነታችን ነው። ሁለቱ አንድ አይነት ነው ብለው የሚያወሩ ብዙ ሰዎች ስላሉ ነው። ሌላው የወራት ስያሜ ልዩነቱ እንደዚሁ በፍጹም የሚገናኝ አይደለም። እስቲ የተወሰነ ምሳሌ ብትነግረን ደስ ይላል። ለምሳሌ የእኛ መስከረም ብንል የእነሱ ቱት ብለው ነው እንትን የሚጀምሩት። ቱት ባባ ሀቱር እያሉ መስከረም ጥቅምት የሚለውን ስማቸው ራሱ የተለያየ ነው። ከእኛ ጋር የሚሄድ አይደለም። ይህ ስያም ስም ስያም የራሱ የቻለ ነገር ነው። ግን ፍቺዎቹንም መጥቀስ ይቻላል። የእነሱ ሞር ከምን ጋር የተያዘ ነው? ከአምልኮ ጋር እያያዙ ነው። እነሱ በብዛት ከፀሐይ ጋር ሊሆን ይችላል፣ ከጨረቃ ጋር ሊሆን ይችላል። ከአምልኮች ጋር የተያያዙ ነው። ያው የኛ እንደሚታወቀው ከዛ ጋር የሚያያዝ አለ። ምናልባት በዚህ ላይ የምትለው ነገር ሊኖር ይችላል። አንተ ምሳሌ አንዳንድ ነገሮች ብታነሳልን ምናልባት ለምሳሌ ያው እንግዲህ ከባዕድ አምልኮ ጋር እንደሚያዙ የሚታወቅ ነገር ነው። ፀሐይ ከሆነች ፀሐይ አምላክ ብሎ ራሱ የሚፈጥሩት ነገር አለ። ጨረቃ ከሆነች ጨረቃ አምላክ ብሎ ለብቻ የሚፈጥሩት ነገር አለ። መብረቅ ካዩ እንደዚህ ከመብረቅ ጋር እያያይዙና 12 አድርገው ከ12 ወራት ጋር እንደዚህ እያያይዙታል። እኛ ደግሞ እንደዛ እንዳልሆነ ይታወቃል። እና ያ ልዩነት አለ። ሌላው
የበዓላት እንዲሁ ስሌ ሲደረግ ደግሞ ልዩነቱ እንደዛው የሰፋ ያህል ነው፣ በጣም የሰፋ ነው። ለምሳሌ በእኛ በኢትዮጵያውያን እንግዲህ ዘመን አቆጣጠራችን ወደ 5500 እና ከዛ በኋላ ደግሞ ከክርስቶስ ልደት በኋላ ያለው እንደምንቀምር ይታወቃል። ሁለቱን ደግሞ ዓመት ዓለም ብለን ደግሞ አንድ ላይ እንደምንቀምር ይታወቃል። የግብፅ ግን እንደዚህ አይደለም። ምናልባት ታሪካቸው ላይ እንደምናየው ዲዮቅልጥያኖስ በሮማ ግዛቱ የሚጀምርበት 284 ዓመተ ምህረት ላይ ነው እንትን የሚለው የኛ የማናውቀው ቀመር ማለት ነው። ያ ማለት ማለት ነው ቢያንስ የ284 ዓመት ልዩነት አለ እንደማለት ነው። ነበረ ነበረ ወደዚህ ነው ወደ ሰባቱ ከመምጣታቸው በፊት ቢያንስ ዓመተ ሰማይታት ብሎ 284 ዓመት ክፍተት ነበረ። የራሱ የዓመት ልዩነታችን የሚያሳይ ነው። ይህ አሁን ራሱን የቻለ ትልቅ ልዩነት ነው። ስለዚህ ሁለቱን ሀገሮች ወይም ኢትዮጵያ ከዚህ ይወስዳለች የሚለው ነገር አሁን ምንም ትርጉም እንደሌለው በዛ መረዳት እንችላለን ማለት ነው። ሌላው ከዚህ ጋር በተያያዘ ዓመተ ምሕረት እነሱ ጋር መስሳ ነበር ማለት እንችላለን። ከዛ በተጨማሪ የብሉይ ኪዳን እና የስነ ፍጥረት ስን ሁሉ አልነበራቸውም። ምክንያቱም አምልኳቸው ሌላ ነበር። ቅድም እንዳልኩትም ከበዓላቶች ጋጋቸው ጋር የተያዙ ነገሮች አምልኳቸው ሌላ ነው። እንደዚሁም መስከረም ሳይ ይህም የጨረ ጀመሩት ነው። አክቹዋሊ መስከረም አንድን ታሪኩ ቅድም አንተ የሚያነሳው ነገር ነው። ግን እነሱ አሁን ከሳይረስ ጋር የተያያዘ ነገር ስለሚሰሩ ነው እንጂ መስከረም አንድ የሚለውን በኋላ የተጨምረላቸው ነው። እና የሁለቱ ሀገሮች እንትን ኢትዮጵያ ራሷን የቻለች ራሱ ችሎ የመጣ እንትን ያለንን የእነሱ ግን ሌላ ነው። ያው በጣም የሰፋ ልዩነት ነው እንግዲህ እስከማየው ድረስ። ስለዚህ ብዙዎች ብዥታ ውስጥ ናቸው። መጥራት አለበት። አንደኛ ኢትዮጵያ ቀዳሚ ናት። ኦልሞስት ወደ 4000 ዓመት ቅድም ሙሳ ከድር እንደጠቀሰው ኮንስታሌሽንን በማስመዝገብ ደረጃ ራሱ በማወቅም በመመርመርም። ሁለተኛ የዓመትን ልዩነት ብንሄድ ዓመተ ምሕረት ሳይሆን ዓመተ ሰማዕታት ብለው 284 ላይ ነው የጀመሩት። ሌላው ደግሞ እንዳልከው ጳጉሜንን አያውቁም ነበረ። በኋላ ነው እና አውግስጦስ ቄሳር በአዋጅ እንትን ያሉባቸው። የወራቶቹ ስያሜ ፍጹም ከኢትዮጵያ ጋር ተቃራኒ የሆነ ማለት ይቻላል። በዚህ ሁሉ ነገር መዳሰስ እንችላለን። ጥሩ ግንዛቤ ሰጥተናል። ወደ ስምንት ስንት ዓመት? አምስት ከአምስት ወደ ሰባት። በጣም የሚገርም ነው። ስለዚህ ሰባተኛ ክፍል ስለሆንክ ስለ ሰባተኛው ፊደል ሰባተኛዋ ፊደል ምንድን ናት? ሰ ሰ እስቲ ሀ ለ ሀ መ ሰ ረ ሰ ስለ ሰ ንገረን እስቲ። ሰ ስንል በጣም ብዙ ትርጉም ያላት ቃል ናት። ሰን የወከል ሰን የኢትዮጵያ ሊቃውንት ሰባተኛ ያስቀምጡባት የራሳቸው የሆነ ምርምር አላቸው። ተመራምረው ነው የተቀመጠበትም። በመጀመሪያ ስንመለከተው ሰባቱ ሰማያት፣ ከዛ በመቀጠል ደግሞ ሰባቱ ዕለታት። እነዚህ ሰባቱ ዕለታት እየተዘዋወሩ ወደ ሳምንታትን እየፈጠሩ ይኖራሉ። ከዚ በኋላ በመቀጠል ደግሞ ሰባቱ ባህርያተ ሰብእ ብለን የምንጠራቸው በእነዚህ ምክንያት ነው ሰን ሰባተኛ ያስቀምጧት ማለት ነው። መጀመሪያ ሰባቱ ሰማያት ምን ምንድን ናቸው ብለን ስንጀምር መጀመሪያ ላይ ሰባቱ ሰማያት በመጀመሪያው ቀይረው ነው ሰኞ ነው አሁን በእኛ የመጀመሪያው ቀን፣ ግን እሁድ ዕለት ነበር የተፈጠሩ። እናም እነዚህም በስም ስንጠራቸው ጽርሐ አርያም፣ መንበረ መንግስት፣ ሰማይ ኢየሩሳሌም ሰማያዊት፣ ኢየሩሳሌም ሰማያዊት፣ እዮር፣ ራማ እና ኤረር ናቸው። እነዚህ ነበር የተፈጠሩት። እናም የየራሳቸው አለማት አላቸው። እስከ 100 አለማት ነው የሚይዙት። እናም የየራሳቸው ይከፋፈልላቸዋል። ለምሳሌ እዮሩን አሁን ስንወስድ 12 አለማት ነው ያሉት። እናም እንደዚህ 33 አለማትም ይዟሉ፣ ምንም አለማትም ያልያዙ አሉ። እንደዚህ እያሉ ይከፋፈላሉ እነዚህ ሰባቱ አለማት ማለት ነው። በመቀጠል ስንቀጥል ደግሞ ወደ ቀናት ነው የምንገባው። ቀናት ስንል ሰባት ናቸው። ሳምንታት የሚለው ቃል በሰ ነው የሚጀምረው። ስለዚህ እነዚህ ሰባቱ ቀናት ደግሞ አንድ ላይ ሆነው ስለሚፈጥሩ ሳምንታትን ሳ የሚለው ቃል የሰ ዝርያ ነው።
ትርጉም ስንሰጣቸው ለምሳሌ ባህሪያተ ስጋን አሁን ትርጉም ብንሰጣቸው ለምሳሌ አሁን ነፋስ ስንል እስትንፋሳችንን ለመወከል ነው። እሳት ስንል የሰውነታችንን በሞቅ በተኮስ ለመግለጽ ነው የምንጠቀምበት። ከዛም በመቀጠል ደግሞ ውሃና መሬት ደግሞ የራሳቸው የሆነ እነሱም የራሳቸው የሆነ ትርጉም አላቸው። ሁሉንም በትርጉም ነው ያካሄዱት። ስለዚህ በእነዚህ ምክንያት በእነዚህ ክስተቶች ምክንያት በአጠኑት መሰረት ሰበተኛ ላይ እንድትቀመጥ አድርገውታል ማለት ነው። ስለመስ የምትለው ነገር አለ። መ ስንቆጥራት ሀለ ሀ መ አራተኛ ላይ ነው የምናስቀምጣት። አራተኛ ላይ የተቀመጠችበት ዋነኛው ምክንያት የአራቱ ክላሲካል ኤሌመንት ማለትም ነባር ንጥረ ነገሮች ብለን የምንጠራቸው ቅድም ባህሪያተ ስጋ ላይ ያካተት ናቸው ማለት ነው። እነዚህ ነፋስ፣ ውሃ፣ መሬትና እሳት ብለን የምንጠራቸው እነዚህ አራቱ ማለት ነው። ግን ቻይኖችም የራሳቸው የሆነ የተለያዩ ቻይኖች፣ ኢትዮጵያውያን እና ቲቢታውያን የመሳሰሉ በጣም ብዙ ህዝቦች ተመራምረዋል በዚህ በአራቱ ክላሲካል ኤሌመንት። እንዲሁም ብረትና እንጨት ሁላ ይካተታል ይባል ነበር፣ ግን አራቱ ናቸው በደንብ አድርገው የሚታወቁት። በዚህ ዙሪያ የተለያዩ ግሪክ ፈላስፋዎች ተመራምረውበታል። ለምሳሌ አሁን እንደ አሪስቶትል ወይ ደግሞ በሌላ ስሙ አሪስታባሊስ። አሪስቶትል ስንል ታላቁ እስክንድርን የእሱ አስተማሪ ነበር። በመቀጠል ደግሞ ለምሳሌ ፕሌቶ ማየት እንችላለን። አፍላጦ ማለት ነው የራሱ የሶቅራጠስ ተማሪ ነበር። ፕሌቶ ምንለው የሶቅራጠስ ተማሪ እናም አሪስቶትልን እራሱ ያስተማረው ሰው ነበር። መጨረሻ ላይ ነበር ከአካዳሚ የወጣው አሪስቶትል። እናም የመሳሰሉት በጣም ብዙ የሆኑ ተመራማሪዎች፣ ፈላስፋዎች ተፈላስፈውበታል። የተለይ የግሪክ ፈላስፋዎች በእነዚህ ነባር ንጥረ ነገሮች ላይ ማለት ነው። ስለዚህ የኢትዮጵያ ፊደል በምስጢር የተመላ ማለት ነው። አዎ በሳይንስ የተሞላ ነው። ስለዚህ ፊደላችን እንድንጠብቅ ምን እናደርግ? እስቲ ለህዝቡ ምትነግረው ነገር አለ? ይህን ያህል ምስጢር ካለው አሁን እንግዲህ አንተ ፊደል ሰና ፊደል መን የነገርከን አይደለ? ሁሉም ቢተነተን የራሱ ትርጉም አለው ማለት ነው። ስለዚህ ይህን ፊደል አክብረን እንድንመራመርባቸው ምን ሀሳብ ሰጠናለን? መጀመሪያ ላይ አብዛኛው ሰው አሁን ስለ ፊደሉ የጠለቀ እውቀት ይህን ያክል የለውም። ግን በደንብ አድርገን ግን የሀገራችንን ታሪክ ማወቅ አለብን። ለወደ የምዕራባውያን ባህል በእነሱ ከምንወሰድ ይልቅ ማለት በእነሱ ከንፈር ከምንሄድ ይልቅ የራሳችንን የሀገራችንን ባህል መጀመሪያ መርምረን ማወቅ አለብን። የኢትዮጵያን ባህል መርምረው ቢያውቁት በጣም ብዙ ነገር ነው ያለው። ስለዚህ ያው ፊደላችንን ማንኛውም ነገር የኢትዮጵያ የተመራመሩትን ሁሉንም ነገር ለይተን ማወቅ አለብን። በጣም ገራሚ ትንታኔ ነው የሰጠው። ህፃን ቅዱስ በጣም ይገርም። አሁንማ ታዳጊ ቅዱስ እንለዋለን ወይም ሳይንቲስት ቅዱስ። በጣም እናመሰግናለን። ዶክተር የምታነሳው ነገር አለ? አዎ፣ ግን ከዚሁ ጋር በተያያዘ ምናልባት እንቁጣጣሽ የሚል ቃል ጊዜ እንጠቀማለን። ይህን ነገር ትርጉሙ ምናልባት ታውቃለበት ብዬ አስባለሁኝ። ና እንቁጣጣሽ በጣም ደስ የሚል ነው። በተለይ ቅድም እንቁጣጣሽ በየአመቱ ያምጣሽ ይባላል። እንቁጣጣሽን እስቲ እንተንት ነው በአባቶቻችን ብሎ ወይም አባቶቻችን ባስተማሩ ትውፊት ማለት ነው። ቅድም እንደጠቀስኩት መጀመሪያ አበባዬ ሆይ የልጃገረዶቹ ጭፈራ ጊዜ ንግስቲቱ በሄደሽ ጊዜ ቀለበትን ሰጥቷታል ይባላል። ቀለበትን ሰጥቷታል፣ እንቁ ለጣትሽ ብሎ ሰጥቷታል ስትመለስ ማለት ነው። ምክንያቱም ቤንሜኔክ ማለት የንጉስ ልጅ ማለት ነው፣ ወይም ቀዳማዊ ምኒልክን ጸንሳ ስለነበረ ሲያድግ ምልክት ይዞ እንዲመጣ ብሎ ሰሎሞን የራሱን ቀለበት ሰጥቷታል። እንቁ ለጣትሽ ብሎ ስለሰጣት እንቁ ጣጣሽ ወይም እንቁ ለጣትሽ ተባለ ብሎ የሚተርኩ ሊቃውንት አሉ። ሌሎቹ ደግሞ በዚሁ ጋር እያይዘው ምን ብሏታል? ስትመጣ በጣም ከመደሰቱ የተነሳ ኢትዮጵያዊቷን ንግስት በማየቱ እንኳን መጻይኪ ለለዓመቱ ያምጽኪ። ምን ማለት ነው? በግዕዝ ሲተረጎም እንኳን መጣሽ በየዓመቱ ያምጣሽ ብሏታል። ስለዚህ ዛሬ ልጃገረዶቹ እንቁጣጣሽ በየዓመቱ ያምጣሽ ይላሉ። ይሄ ከዚህ ጋር የተያያዘ እንደሆነ ይናገራሉ። ሌሎች ደግሞ እንግዲህ የዛሬ በጣም ብዙ አሺ ዓመታት ነው የምንሄደው። ኖህ ልጆቹን ርስት ሲያከፋፍል አፍሪካ ለካም ደርሰው ነበረ እና ወደ ኢትዮጵያ የመጣበት ወር ወርሃ መስከረም ላይ ነበረ። ስለዚህ በጣም ተደስቶ እንቁ የሆነች እጣን አገኘ ማለት ነው። እንቁ እጣ ወጣሽ። ኢትዮጵያ በእውነት እንቁ ናት አይደለችም? እንቁ ሀገራችን ናት። እንቁ እጣ ወጣሽ ስለተባለ እንቁ ጣጣሽ ተባለ ይባላል። ሌሎቹ ደግሞ የስነ ፍጥረት ሊቃውንት ሲተነትኑት ደግሞ አደይ አበባ የሚወጣበት ነው። በጣም ደሳስ የሚሉ እንቁ የሚመስሉ ቢጫ አበባዎች አሉ እና እንቁ እጽ አወጣሽ። እጽ ማለት ምንድን ነው? አበባን ሁሉ ይወክላል፣ ጽጌን ሁሉ ይወክላል። እና እንቁ የሆኑ
የሚወጡበት ስለሆነ እንቁ እጽ አወጣሽ ስለተባለ እንቁጣጣሽ ተባለ ይባላል። ዋናው ግን ከመስከረም ጀምሮ በተለይ ከመስከረም 25 በኋላ የአበባ ወቅት የመጸው ወቅት ስለሆነ ምድሪቱ በአበባ የምትንቆጠቆጥበት በጣም ባዲ አበባ የሚያሸበረቅበት ስለሆነ እንቁጣጣሽ ማለት ምድሪቱ በአበባ የምትንቆጠቆጥበት ማለት ነው ብለው ይጠይቃል። ውስጥ ይህን ያህል ከመለስ ጋር በቃ የሚገርም ነገር ነው። የእሱ ማብራሪያ ሰምተሃል? 3400 ዓመት ወደኋላ አይደለም እንግዲህ ሁሉ የምናወራው። ኢትዮጵያ ታሪክ በእውነት የሚገርም ነገር ነው። ይህን ያህል ዓመት ቆይቶ ይህን ያህል ሺህ ዓመታት ቆይቶ እስካሁን ድረስ መገለጫ መሆኑ የሚገርም ነገር ነው። ኢትዮጵያን ታላቅ የሚያደርጋት አንዱ መገለጫ ይሄ ነው። ወደ አንተ ልምጣ እስኪ። አሁን አዲስ ዓመት ነው፣ 2014 ነው። መስከረም ላይ ነው የሚጀምረው። 2014ን መስከረም ላይ ለምዞ የሚጀምረው ወይም ኢትዮጵያ አዲስ ዓመት መስከረም ላይ ለምን ይጀምራል ትባል? የኢትዮጵያ አንደኛ ቀድምን ጠቅሳችሁታል፣ እኛ የምንጠቀመው የፀሐይ ወይም ሶላር ካለንደር ነው። እንደምናውቀው መጸው የሚባለው ከመስከረም ጀምሮ እስከ ታህሳስ ድረስ ያለው ወር ነው የምንለው ነው መጸው። እንደገና ደግሞ በሂሳቡም ስንሄደው በሂሳቡም ስናሰለው 182 ቅድም ዶክተር ጠቅሶታል። 182 የምንለው ሌሊቱ እኩል ከቀኑ እኩል የሚሆነው መስከረም ላይም እንደዛ ይሆናል። እንግዲህ በጣም ጥሩ ትንታኔ ነው የሰጠው። ሰምታችሁታል። ኢኩኖክስ የሚከሰትበት ወር መስከረምና ሌላ ወር ምንድን ነው? መጋቢት ነው። በትክክል ቅዱስ እና አንደኛው ምክንያት ይሄ ነው የሚሉ አሉ። ሌላ ደግሞ የስነ ፍጥረትም የመጀመሪያ ዕለት የሚሉ ሊቃውንት አሉ። መጋቢት 29 የሚያደርጉ አሉ፣ መስከረም የሚያደርጉ አሉ። ለአጽዋማትና ለበዓላት ራሱ መነሻ የሆነው ራሱ መስከረም ወር ነው። በጣም ብዙ ትውፊቶች አሉ ከመስከረም ጋር ተያይዞ። መስከረም የሚለው ቃል ራሱ መስ ማለት መሴ መሸ ማለት ነው። ክረምት ከረም ደግሞ ወይም መስከረም ከረም ማለት ክረምት ማለት ነው። መስከረም ማለት ምሴተ ክረምት፣ ክረምቱ የሚመሽበት ቅድም እንዳለው መጸው የሚብትበት የአበባ ወቅት የሚብትበት ነገር ነው እና በጣም ጥሩ ትንታኔ ነው የሰጠው። እናመሰግነዋል። ታጨበጭ በጣም ደስ ቤታቸው ያሉት ሁሉ እያጨበጨቡ ነው በእውነት በእነዚህ ታዳጊዎች እየተደመሙ። በነገራችን ላይ ከመስከረም ጋር ተያያዘ እስራኤልም እንደዚሁ አዲስ ዓመታቸውን እስራኤል፣ ግሪክ ኦርቶዶክስ፣ እስክንድሪያም ኮፕቲክ እዚሁ አንድ ላይ መስከረም ላይ እንደሚሉ ነው የሚታወቀው። ምናልባት የተለያየ ሰዎች ሊኖሩ ይችላሉ። ሜቢ ስማቸው ከአንተ ጋር ሁለት ሜትሮስ የሚባሉ ቁስንቲናውትን መስከረምን በጸሎት እንደዚሁ እናሳልፍ ብለው እንትን ይሉ ነበረ። አዲስ ዓመት የዓለሙ መፈጠሪያ ነው ብለው ስለሚያምኑ ማለት ነው። እንዲሁ እሳቸው ተከታይ የነበሩ አቡነ በርተሎሜዎስ የሚባሉ አረንጓዴው ፓትሪያርክ ይባላሉ። ስለሆም የልምላሜ ወቅት ስለሆነ መስከረም አንድን አዲስ ዓመት መግቢያ ስለሆነ ይህን በደንብ ማክበር አለብን የሚል እንትን ያላቸው እና ደስ የሚል ነገር ነው። እንግዲህ ዲሜጥሮስ መጽሐፍ ጽፋል ልበል። ከዚህ በፊት ስለምንድን ነው የጻፍከው? የጻፍኩት ስለ ፊዚክስ ወይም ስፔሲፊካሊ ስንለው ስለ ኳንተም ፊዚክስ ጽፍ ያሉ መጽሐፍቶች። ስንት መጽሐፍ ጽፋል? አራት። አራት ታትሞላ? አይ አልታተምም፣ ራሴ የጻፍ አስመርቀዋለን ማለት ነው። ግድም ያስፈልጋል። አራት ስለምንድን ነው? ከፊዚክስ ጋር የተያያዙ ናቸው። አንደኛው ደግሞ ራስን ቻሌንጅ የሚያደርጉ ጥያቄዎች፣ ጠቅላላ እውቀት የተሰበሰበባቸው ጥያቄዎች ያሉበት መጽሐፍቶች ያለ። በዚህ እድሜ አሁን ስለ ፊዚክስ በተለይ ስለ ኳንተም ብለኛል። ከዚህ በፊትም ስለ ኳንተም ስታቀርብ አውቃለሁኝ። የተለያዩ ቦታ ላይ ፕሮግራም ስናዘጋጅ ስለ ኳንተም እኛም ኳንተም ሜካኒክስን ወይም ኳንተም ፊዚክስን ዩኒቨርሲቲ ውስጥ ማስተማር እንቸገራለን። ሰጥቶ ለፊዚክስ ተማሪዎች ነው፣ ዲግሪ ተማሪዎች ነው። እሱም ሶስተኛ አራተኛም ላይ ሲደርሱ ነው እና በጣም ከባድ ሳብጀክት ነው። እንዴት እዚህ ጋር ደርስ ይቻል? ከንተ ያው አንደኛ መውደድ ነው እንትን ራስን ማነሳሳት ነው። ራስን ካነሳሳም የትን መድረስ እንችላለን። አንድን ነገር አልችለውም ብለን ደግሞ ከተው ነው ያው ሳንችለው እንቀራለን። እና ያው መጀመሪያ ላይ ሲጀምረው እንደሚታወቀው ከባድ ነው። ያው መጀመሪያ ላይ ትንሽ ይከብድ ነበረ። ከዛ እያነበብኩት ሲሄድ የበለጠ አንደርስታንድ እያደረኩት፣ ከዛ በኋላ ሌሎች ቶፒኮችን እያነበብኩት ሲሄድ የበለጠ አንደርስታንድ ማለት ጀምር። በጣም ደስ የሚል ነገር ነው። እውነት እናመሰግናለን። በዚሁ ቀጥል በርታ ነው የምንለው። ዘመን ቀመን በተመለከተ ያው ብዙ መነሳት ያለባቸው ነገሮች አሉ። ከዛ በፊት ግን ሰው ተመልካቾች እንዲሆን አዲስ ተወሰኑ ነገሮችን ላውራና እንግዲህ የግሪጎሪያን ስናይ ለምሳሌ ከሮማን ወደ ጁሊያን ወደ ግሪክ ከዛ ወደ ግሪጎሪያን እንደመጣ የሚታወቅ ነገር ነው። ለምሳሌ ጁሊያን ወደ ግሪጎሪያን ለምን ተቀየረ የሚለው ምክንያቱም እኛ ኢትዮጵያን ካሌንደር ስናስብ ቀጥ ብሎ ለመጣ እነሱ ለምዱስ የሚያወላወት የሚለውን የተወሰነ ፍንጭ ለመስጠት ያክል ነው። ጁሊያን ለምሳሌ ከሮማን ወደ ጁሊያን ሲቀየር
በ45 ቢሲ ማለት ነው ከክርስቶስ ልደት በፊት አብራራ 45 ዓመት ማለት ነው ጁልየስ ቄሳር እንደቀየረው ይታወቃል። ምናልባት ተወሰነ ብቻ ጁልየስ እንትን በስነፈለኩን ተቀምጣል እንጂ ወይስ የቀረ ነገር ነው። ሰግራ ዓመት የሚባል በየአራት ዓመቱ እሱ ብቻ አለ። ግሪጎሪያን ግን ይህን ሲቀይር ድንገት ነው የቀየረው እንደሚታወቀው በ1582 እንደቀየረው የሚታወቅ ነገር ነው። ግሪጎሪ 13ኛ ማለት ነው ድንገት እሱ የሚቀየረው ኦክቶበር 4 ጥቅምት 4 ወደ 15 ቀይሩ ብሎ 10 ቀን ልዩነት እንደፈጠረ ይታወቃል። በዚሁ ዓመት ማለት ነው የ10 ቀን ልዩነት ተፈጠረ። ሲያነሳ የነበረው ነገር ምንድን ነው? ጁሊያን ካሌንደር የ11 ደቂቃ ስህተት ፈጥሯል የሚል አንድ ያነሳው ነገር አለ። ሌላው ኢስተርን ወይም ፋሲካን ለመቀመር የሚያስችል አይደለም የሚል እንዲሁ አንስቷል። ኢኩኖክስ በተለይ ደግሞ ኢስተር ወይም ፋሲካ ኢኩኖክስ ላይ እኩል ለመምጣት አለበት የሚል ነው ቀመር አላቸው እና ከዛ ጋር አይስተካከልም የሚል ነገር አንስቶ ስለነበር ነው። ሌሎችም ብዙ ቀይራቸው ነገሮች አሉ እና ወደ ኢትዮጵያ ስንመጣ እንግዲህ እነዚህ ነገሮች ሁሉ የሉም። ሌላው ዓለም እስከ ቅርብ ድረስ እንደዚሁ ሳይ ቱርክ መስለኛል 19ኛው የተቀየረዋል የተለያየ ጊዜ ነው። 16ኛ ክፍለ ዘመን ጀምሮ በ17ኛው የቀየረዋሉ፣ በ18ኛው ቀየረዋሉ፣ 19ኛ ክፍለ ዘመን ድረስ ሲቀያየሩ ይኖሩት እና ኢትዮጵያ ግን እዛ ውስጥ አልገባችም። 7-8 ዓመት ልዩነት ተፈጠረ። እንደዚሁም ጳጉሜ እንደዚሁ እንጠቀማለን እነሱ ተውታሉ የማያውቁትም እና ይሄ ከምን እንደመጣ ሲሰ ተመልካቾችም እንዲረዱት ተወሰነ ነገር ብትለን። በጣም መሰረታዊ ጥያቄ ነው ዶክተር የጠየቀኝ። ብዙ ተመልካቾቻችንም ይሄ ነገር ሊመለስላቸው ይፈልጋሉ። ምክንያቱም የሰባት ዓመት ክፍተት አለ፣ እንደጠቀስከው ደግሞ የ11 ዕለታት ልዩነት አለ። ይሄ እንዴት ሊሆን ቻለ? በተለይ በአርማዶ ያሉ ሰዎች ሁሉ የሚጠይቁት ጥያቄ ነው። በመሰረታዊ ነገሩ እንኳን ሰባት ሆነ ነው የምንለው፣ 753 ዓመት ነበረ ልዩነታችን። ከ753 ዝቅ ብሎ ወደ 284 ዓመት ዝቅ አለ። አሁን ወደ 7 ዝቅ አለ። እንግዲህ የኢትዮጵያን ጨምሮ በተለይ በቢዛንታይን ስርወ መንግስት የነበሩት ሀገራት ጥንታውያት ስልጡን ህዝቦች ይጠቀሙበት የነበረው የዘመን ቀመር ከክርስቶስ ልደት በፊት የነበረው ይር አፍተር ክሬሽን ወይም አኖ ሙንዲ የሚባል ካሌንደር ነበረ። ፍጥረት ዓለምን መነሾ አድርገው ማለት ነው። ከክርስቶስ ልደት በፊት 5500 ዘመን በማለት ይር አፍተር ክሬሽን የሚለውን ወይም የአኖ ሙንዲን ስሌት ይጠቀሙ ነበረ። የግሪክ ስልጣኔ ተንኮታክቶ የሮማ ስልጣኔ ደግሞ ስርወ መንግስት መቆጣጠር በጀመረ ጊዜ እኛ መጠቀም ያለብን የሮም ከተማ የተመሰረተችበትን ከክርስቶስ ልደት በፊት ማለት 753 ዓመትን አንድ ብለው ተነሱ ማለት ነው። ልክ የክርስቶስ ልደት ልደተ ክርስቶስ ላይ 754 ብለው ነው የቆጠሩት ማለት ነው። ስለዚህ ፍጥረት ዓለምን በሚቆጥሩና በእነሱ መካከል ሰፊ ልዩነት ተፈጠረ። ስለዚህ ልደተ ክርስቶስ ላይ 754 ዓመት አኖ ኡርቢስ ኩንዲቴ ይላሉ ኤዩሲ፣ የሮም ከተማ ከተመሰረተች ጊዜ ጀምሮ። የኢትዮጵያውያኑ ግን የክርስቶስን ልደት መነሻ አድርጎ ነው። እሱም በኋላ ላይ የምናነሳው ይሆናል። በኋላ ከክርስቶስ እርገት በኋላ እነ ኔሮን ቄሳር፣ እነ ትራጃን፣ እነ ማርቆስ አውሬሊየስ፣ እነ መክስሚያኖስ፣ እነ ዲዮቅልጥያኖስ ብዙ ሰዎችን ፈጅተዋል። በተለይ በእስክንድሪያ በሮማ ግዛት እና እሱ የነገሰው 284 ዓመተ ምህረት ላይ ነበር ማለት የዛሬ ሞስት ወደ 1700 ምናምን ዓመታት እና በጣም ብዙ ሰዎች ስለጨፈጨፈ ቅድም የጠቀስከው የግብፅን ካሌንደር እንዳነሳው ዲዮቅልጥያኖስ የነገሰበትን ዓመት 284ን አንድ ብለው መቁጠር ጀመሩ። እኛ ዓመተ ምህረት የምንለው እነሱ ዓመተ ሰማይታት አኖ ማርቲሮም ይላል ማርቲሮም ይባሉ ወይም ይር ኦፍ ማርቲርስ ዓመተ ሰማይታት ብለው መቁጠር ጀመሩ እና በእኛና በእነሱ የ284 ዓመት ክፍተት ፈጠረ። በኋላ በ6ኛው ክፍለ ዘመን ላይ ዲዮናሲዮስ የሚባል ሮማዊ ሊቅ መነኩሴ ተመራማሪ የስነፈለክም የዘመን ቀመር ተመራማሪ ተነሳ እና ለምንድን ነው ዓመተ ሰማይታትን 284 ብለን የምንነሳው? ለምንድን ነው ልደተ ክርስቶስን መነሻ ማናደርገው? በማለት ወደኋላ ተመልሶ የትንሣኤ ሰንጠረዦችን በማየት የሜቶኒክ ውደት የ19 ዓመት ሳይክልን በመመርመር አብይ ቀመር 532ን ዘመን በማጥናት ሲመረምር መጨረሻ ላይ የአውግስጦስ ቄሳር ዘመንን የንግስናውን ዘመን ሲያነሳ የስድስት ዓመት እስከ ሰባት ዓመት ክፍተት ፈጠረ። ይሄ እንግዲህ ዲዮናሲዮስ ኤክሲጊዩስ በ6ኛው ክፍለ ዘመን የፈጠረው ነው፣ የስድስት ዓመት እስከ ሰባት ዓመት። አሁን የተነሱ ሰዎች ግን ዲዮናሲዮስ ክርስቶስ ተወልዶበታል ከተባለው ዓመት ቀድሞ እንደተወለደ በመገመት የስድስት ዓመት የሰባት ዓመት ልዩነት ሰርቷል ብለው ራሳቸው አድሚት አድርገዋል፣ አምነዋል። ለምሳሌ ፖፕ ቤኔዲክት የሮም ካቶሊክ ፖፕ የነበሩት በጣም አነጋጋሪ መጽሐፍ ጽፈው በሚሊዮን የሚቆጠር ኮፒ ነው የተሸጠው፣ ዓለም ነው የተነጋገረው። ጂሰስ ክራይስት ዘ ኢንፋንሲ ናሬቲቭ የሚል ወደ 355 ገጽ የያዘ መጽሐፍ ይመስለኛል የጻፉት። ምን ብለዋል? ፖፕና ዲዮናሲዮስ ኤክሲጊዩስ ልደተ ክርስቶስን ሲያሰላ የስድስት ዓመት ጋፕ የሰባት ዓመት ስህተት ሰርተዋል በማለት አምነዋል።
እንዲህ ማለታቸው በተዘዋዋሪ ኢትዮጵያ ትክክል እንደሆነች አቆጣጠሯን የሚያሳይ ነው። የኦሪየል ቅዱሳት መጽሐፍ ፕሮፌሰር ጆን ባርተንም እንደዚሁ ባጠናው ጥናት ይህን ነገር ሰርቷል። ስለዚህ አሁን እኛ ወደ እነሱ አንሄድም፣ እነሱ ወደ እኛ እንዲመጡ ነው ሁሌ ምኞታችን ማለት ነው፣ ስህተታቸውን ካመኑ ማለት ነው። ሌላው ቅድም የጠቀስክልኝ የግሪጎሪያን ካሌንደር የሚባለው በ1582 ላይ በጣም ቅርብ የተጀመረ ነው። እንዳየኸው የዩሊዮስ 365 ዕለት ከስድስት ሰዓት ብሎ ነበር የሚቆጥረው። ምክንያቱም 15 ኬክሮስ 30 30 ሲደመር 60 60 ኬክሮስ 60 ኬክሮስ አንድ ዕለት ትክክለኛው ጳጉሜን 6ን የሚያመጣ ነው ዩሊዮስ። በኋላ ግን ግሪጎሪ በተለይ ንጉስ ቻርልስ ትሬንት ላይ ስልጣን ሰጠው፣ ገደብ የለሽ ስልጣን ነው የፈለገው እንዲወስን ስለሰጠው፣ ቅድም እንዳልኩ አያሟላም ብሎ 365 ዕለት ከስድስት ሰዓት የሚለውን አቆጣጠር ከአምስት ሰዓት ከ48 ደቂቃ ከ46 ቅጽበት አድርጌዋለሁ። ስለዚህ ሳይኖሩ የታለፉ ጊዜያት አሉ በማለት 11 ዕለታትን ጨመረ እና በእኛና በእነሱ መካከል 11 ዕለት ክፍተት ተፈጠረ። በዚህም እንዳልኩ የትንሣኤ በዓል በምስራቁና በምዕራቡ የተለያየ ሆኗል ማለት ነው። በኒቅያ ጉባኤ ግን በ325 ዓመተ ምህረት ላይ የተወሰነው ለምሳሌ የትንሣኤ በዓል በጸደይ ኢኩኖክስ ሲሆን ጨረቃ ሙሉ በሆነች የፋሲካ ጨረቃ የምንላት ያች ፓስካል ትልቋ በሆነች በሳምንቱ እንዲከበር የሚል ውሳኔ ነበረ። አሁን ግን ተፋልሷ መጣ። ብዙ የዓለም ሕዝባት ተቃውመውታል። ጊቫስ ባካውር 11 ዴይስ 11 ዕለታችን ይመለስልን ብለው ሁሉ መፈክር የወጡ አሉ። እስካሁን የግሪጎሪያንን ካለንደር ያልተቀበሉ ሀገራት ኢትዮጵያ፣ ኢራን፣ አፍጋኒስታን ይጠቀሳሉ። እነ ህንድ፣ እነ ማይናማር፣ እነ እስራኤል ደግሞ በትይዩ ይጠቀማሉ። ኢትዮጵያ ግን ያው ጥንታዊነቷን ይዛ ሄዳለች። ጳጉሜንም ብትመለከት አሁን የኢትዮጵያ አቆጣጠር የጁሊያን ካሌንደር ነው ይላሉ። በፍጹም የዩሊየስ ካላንደር የት አለው? ጳጉሜ የት አለው? አውደ ዓመት መነሻቸው ሌላ ነው። የነሱ ጃንዋሪ ነው፣ የእኛ መስከረም ነው። ሁለተኛ ጳጉሜንም በታት ነዋታ ሊፒር ብለው ፌብሩዋሪ ነው 29 የሚያደርጉት። 31 30 የተዘበራረቀ ወር የላትም ኢትዮጵያ። 30 30 30 ስለዚህ የኢትዮጵያ አቆጣጠር በጣም በጣም ምቹ አቆጣጠር፣ ዓለምም ወደፊት ሊመራበት የሚገባው ነው ብዬ አምናለሁ። አጨበጨበ አመሰግናለሁ። እስቲ ሙሳን ደግሞ አንድ ጥያቄ ልጠይቀው። እንደ ሙሳ ዝም ብሏል። ሙሳ እስቲ ለ2014 ስታስብ ምን አላማ አለ? በዚህ አመት ላይ ምን ስራ ለመስራት ታስባለህ? ድሮን ሰርተ ነበር አይደለ? እስቲ ስለ ድሮኗ እና ስለ አሁን መስራት ስለምትፈልገው ነገር ደግሞ ነገር የ2014 ምኞት ምንድን ነው? እኔ በዋናነት ማጥናት መወደው ሶስት ፓርት ነው። ፊዚክስ ላይ ወይም ሳይንስ ላይ በአጠቃላይ የመጀመሪያው አስትሮኖሚ፣ ሁለተኛው ቴክኖሎጂ፣ ከዛ ሶስተኛው ደግሞ ኳንተም ፊዚክስ ምንለው ማለት ነው። አስትሮኖሚ ጋር ስመጣ ያው ዩኒቨርሳችን እንዴት ይሰራ የሚለው የሚመለከተው ነው። ሁለተኛው ደግሞ ቴክኖሎጂ ነው። በትርፍ ሰዓቴ ያው የተለያዩ ፈጠራ ስራዎችን መስራት ያስደስተኛል። ቴክኖሎጂ ሲባል ሰው ምንድን ነው የሚያስበው? የተወሳሰበ ማይክሮቦርድ፣ አርዱኢኖ፣ ገመዶች ሲወሳሰቡ ነው የሚያስበው። እና ቴክኖሎጂ ማለት የዕለት ተዕለት ህይወታችንን የሚያቀል ነገር ነው እንጂ ያ ሁላ አይደለም። አሁን ይሄ ወንበር ቴክኖሎጂ ነው፣ ምክንያቱም ህይወታችንን አቅሎታል። እና ያው ፈጠራ ስራ በትርፍ ሰዓቴ መስራት እወዳለሁ። ከሰራኋቸው ፈጠራ ስራዎች መካከል አንዳንዶቹ ድሮን ሰርቻለሁ ከዚህ በፊት። ያው ይህን ድሮን የሰራሁት የኒውተን ሰርድ ሎው በመጠቀም ነው። ይህን መጀመሪያ ከመስራቴ በፊት ካልኩሌሽን አለው እያንዳንዱ ነገር፣ ሴንተር ኦፍ ግራቪቲ ያው እንዴት ይነሳል የሚለው፣ ካውንተር ክሎክዋይዝ ነው ክሎክዋይዝ ነው፣ ያንን ሁላ ከሰራን በኋላ ይሄ ድሮን እንዴት ይነሳል የሚለው እናስባለን። መጨረሻ ላይ ደግሞ ቴስት እናደርገዋለን። ስለዚህ ይህን ሁላ አድርጌ ያንን ድሮን ሞክረነዋል። ስናበራውም ያው ተሳክቷል። ያው ከዚህ በተጨማሪ ደግሞ ዋየርለስ ቻርጀር እና ዋየርለስ ቻርጀር የምንለው ከርቀት ሆነን ከመቶ ሜትር ርቀት ሆነን ስልካችንን ቻርጅ የምናደርግበት ማለት ነው። ያው ሰፋ ያለ ቤት ከሆነ ይህ ቴክኖሎጂ ሊጠቅመን ይችላል ማለት እንችላለን። ከዚህ በተጨማሪ ደግሞ ቫኪዩም ክሊነር የምንለው ቤታችንን ለማጽዳት የምንጠቀምበት ውሃ ማሞቂያ የመሳሰሉትን ሰርቻሉ ማለት ይችላሉ። እና ለ2014 እቅድ ምንድን ነው አሁን የሰራሁት በዚህ ዲቨሎፕመንት ላይ ያለ ፎርሙላ አለ። እሱን ያው ለብዙ ሰዎች አሳይቻሉ፣ ጥሩ ነው ብለውኛል። እሱን በዓለም አቀፍ ደረጃ ለማሳተም እቅድ አለኝ። ከዛ በተጨማሪ ደግሞ የተለያዩ ፈጠራ ስራዎችን መስራት እፈልጋለሁ። በወረቀት ላይ ብዙ ፈጠራ ስራዎችን ጽፌ አስቀምጫለሁ። ነገር ግን ትንሽ ለመስራትም አቅሙ ስለሚያስፈልግ በ2014 ይህን ሁላ ማሳካበት አመት
እንደሚሆን ተስፋ አደርጋለሁ። ከዛ በተጨማሪ ያው አንድ ከዚህ በፊት የጻፍኩት መጽሐፍ አለ። ሁለተኛ መጽሐፌን ደግሞ እየጻፍኩኝ ነው። የመጀመሪያው መጽሐፍ በዋናነት የሚያጠናው ስለ ሳይንስ ነው። ማለትም አስትሮኖሚን ከቢግነር ሌቨል ሁለን ስንመለከተው ምን ያህል ነው የሚለውን ነው። ከዛ በተጨማሪ ደግሞ አሁን የጻፍኩት ያለው መጽሐፍ ድርሰት ነው እና ሚስጥር ስለሆነ ለአሁኑ ባልገልጽላችሁ ጥሩ ነው። ለወደፊት እንመለከተዋለን ብዬ ተስፋ አደርጋለሁ። ያው ይህን ይመስላል። እናመሰግናለን። በጣም ነው የሚደንቀው፣ በጣም ነው የሚደንቀው። ወደ ቅዱስ እንለፍ፣ ወደ ቅዱስ እንለፍ አይደል? 2014ን ምን ለመስ እስካሁን ምን ሰርታል? በእርግጥ የሰራው ብዙዎች ያውቁታል፣ ግን ትንሽ ገለጽ አድርግና የ2014 ዓመተ ምህረት ምን ልሰራበት ታስባለን? ያው በዚህ በ2013 ዓመተ ምህረት የሰራው የፐርፊውም ሮኬት ነው። ማለቴ ሁሉንም የሮኬቱን ሁሉንም ነገር አሟልተን በጣም በቀላል ሁኔታ ነው የሰራው። እናም ፐርፊውምን ማለትም ሽቶን በመጠቀም መጓዝ የተለያዩ ላይተሮችንም በላይተር ተጠቅመን ሽቶ ልክ ጠብ እንዳለ ወዲያውኑ በላይተር ስናደርገው ቀጥታ ይገፋል። እናም የሆነች ያክል ሜትር ነው ምቴ ነው። እናም እሷን ሰርቻለሁ በ2013 ውስጥ። 2014 ደግሞ መስራት የምፈልገው የተለያዩ ዋተር ፕሩፍ ሮኬቶችን መስራት እፈልጋለሁ። ማለቴ በጣም የተለያዩ እንትኖች ቢኖሩትም ያው እሱን አሳክቼ ዋተር ፕሩፍ ሮኬት ማለት በደንብ አድርጎ በውሃ ነው የሚሰራው። እናም በውሃ ቢያንስ ከፐርሲቭ ሮኬት አንጻር በደንብ አድርጎ ወደ ላይ የሚሄድ ነው። እናም እንደዚህ ያልኩኝ ከዋተር ፕሩፍ እንደዚህ ያልኩኝ እያሻሻልኩኝ የተለያዩ በሮኬት ዙሪያ ያሉት የተለያዩ ነገሮችን መስራት እፈልጋለሁ። ገራሚ ነው። ይገርም እንግዲህ ሮኬት ሳይንቲስቶች እያፈራን ነው። እስኪ ዲሜጥሮስን ደግሞ እስኪ ጠይቀው። ዲሜጥሮስ 3 መጽሐፍ ተጽፏል። 2014 ምን ይጠበቃል? እስኪ ያው እቅዶች ብዙ ናቸው። ከብዙዎቹ ዋና ዋናዎቹን ብናገር ይቀላል። ያው መጽሐፍቶችን ጨርሼ ማሳተም ፈልጋለሁ። አንደኛ 2014 ላይ። ሁለተኛው ነገር ደግሞ አንተና ዶክተር ጌትነት ባመቻቸችሁልኝ እንትን አባባ አማንን አግኝቻለሁ እና ግዕዝም የመማር ፍላጎቱ አለኝ እና በ2014ም ግዕዝ በደንብ ትምህርት ቤት እማረዋለሁ። ግን በትልቅ ሌቭል በማስተር ማድረግ እፈልጋለሁ ግዕዝን። እንደገና ደግሞ የፈጠራ ስራዎችን ለመስራት እሞክራለሁ። ከዛ በተጨማሪ ደግሞ በትርፍ ጊዜ ከሳይንስ ወጣ ብዬ 3D አኒሜሽን ቪዥዋል ኢፌክቶችን ምናምን እሞክራለሁ። በነገራችን ላይ ሶስቱም አጋጣሚ ከአመት በፊት የኢትዮጵያ ስፔስ ሳይንስ ቴክኖሎጂ ኢንስቲትዩት ለአገሪቷ ህጻናት ወጣቶች አራያ ናቸው በማለት አክኖሎጂ አድርጓቸዋል፣ ሸልሟቸዋል። ሰርቲፊኬት የሚታወቅ ነገር ነው። አንድ ወር አካባቢ መሰለኝ የተለያዩ ቴክኖሎጂዎች ድሮንም ነበረበት፣ ሳተላይት ጋር የሚተያያዘ ነገር ነበረ፣ ከስነፈለጉ ጋር የሚተያያዘ ነገር ነበረ። ስልጠና ወስደው እንደዚሁ ተጨማሪ አክኖሎጂ አድርጓቸዋል ኢንስቲትዩቱ እና ትልቅ ነገር ነው በእውነት። ወደፊት ከነሱ ብዙ እንጠብቃለን። በተለይ ደግሞ ይህን የሚያዳምጡ ህጻናት ሰምተው እነሱም በየቤታቸው ድሎን አግኝተው እዚህ ባይመጡም ብዙ የሚመራመሩ ህጻናት እንዳሉ እናውቃለን። ብዙ መልክቶች የሚደርሱናል እና የእነሱን ፈለግ ተከትለው በየቤታቸው ቢመራመሩ ብዙ ነገሮች ቢሰሩ ቢጽፉ ባሉበት ጽፈው ብዙ ነገሮች የሚሰሩ ጥሩ ነው። አጋጣሚው ካለ ያው ከደረገ እነሱን ጋር ወደፊት እንገናኛለን። ብዙ ሰዓት እንዳሉ እናውቃለን እና ከዚህ ቢማሩ ጥሩ ነው ብዬ አስባለሁ። የበዓል ገጠመኝ አለ ዶክተር? እስኪ እንዲሁ ብትነግረኝ ነው። ሆነ የሚያስቅ ነገር እንግዲህ በዓል ነው፣ ገጠመኞች አይጠፉም። እስኪ የሆነ ነገር ብትለን። ጥሩ ያው ድንገት ነው የጠየቀኝ። እንግዲህ መስከረም ብዙ ጊዜ ከአዲስ አበባ ወጣ ብዬ ቤተሰብ ጋር ነው የማሳልፈው እና ገጠር ውስጥ ማለት ነው እህቶቼ ጋር ነው የማሳልፈው። የለመድኩት ነገር ስለሆነ ማለት ነው ተሰብስበን በብዛት እናሳልፋለን። እንደዛ ነው። መስከረም ላይ አሁን ንቦች አበባ ወቅት ነው፣ ንቦች ይኖራሉ። አጋጣሚ አንድ ተንኮለ እንዲህ እንደሆነ አላናቅም። መክፈት ተንኮለኛ ህፃን ልጅ ነው፣ ዱላ ይዟል፣ ከጓሮ ቀፎ አለ። ቀፎውን ነካው ሄዶ እና እኛ ቤት ውስጥ ቁጭ ብለናል። ከብቶቹ አሉ፣ በጎች አሉ። ንቦቹ እንዳለ ከዛ ወጥተው ወደ እኛ ጋር ይመጡ። ልክ እንደ ሰሎሞንም ማለት ነው መስኮት እንደከፈተው። አዎ በሩ ዘግተን እንኳን አልቻልንም። ያው የገጠር በር ስለሆነ ቀዳዳዎች አሉ፣ ሰው ያሸታሉ ይባላል። አይ እንደዚህ አይነት ነገር እንትላለ እና በቀዳዳ ውስጥ እነሱ እየመጡ አታክ ያደርጋሉ እና ብዙዎችን ወደ ነደፉ። አገራኝ እኔ ተርፍ ያለው መሰለኝ፣ አንድ ሜሊጂ ላይ መሰለኝ እንትን ያለኝ በግ የአመት በዓሉን በግ ነበር፣ የመስቀል በግ። አጋጣሚ የታሰረው እዛው ሳር ላይ ከእንትን ራቅ ብሎ ነው፣ እዛው ከቀፎ ራቅ ብሎ ነው ያለው እዛው። እሱን ነው በብዛት አታክ ያደርጉት እና ፊቱ አብዞ አይታይም። ተኩላሱ በጉ ያቱ ዶሮ ውስጡን ገቡ ፊቱን በጣም ትናሉት።
እሱን ለማዳን ደግሞ አንዱ ልጅ ሄደ ሲስተር ልጅ ነው እሱን አድናለሁ አስፈታለሁ ብሎ እሱንም ምንም አላሰረፉትም በጉን አስለቀቀው እሱ ግን ትንሽ እንትን አለ ማለት እየታመመ መጣና ኦልሞስት ፌንት ማድረግ ጀመረ እዛ ሐኪም ቤት ሁሉ ደወልን ገጠር ስለነበረ ምን ያደርግ ይህን አጠጣ ውተ ሲጠጣ ብዙ ነገር አሉ ብቻ እሱ ኦልሞስት ፌንት አድርጎ ተነሳ በጉ ኦልሞስት የዛሬ ጀምሮ ሮብ ነበረ ነገታው ነበር የሚታረደው ግን ምንም አልሆነም በጉ እጣቱ ቀንሶ አረዳችሁት አዎ ሰርቷል ሰርቫይቭ አድርጓል ልጁም ኦልሞስት ከአንድ ሰዓት በኋላ ነው ትንሽ የተሻለው ውስጥ ግቢ ውስጥ የነበሩ ከብቶች በተለይ አህዮች አይችሉም መሰለኝ በጣም ተበታተኑ ሁሉም ኤኒዌይ ከብቶች ሁሉ ተበታተኑ በኋላ የተሰበሰቡት ራሱ ቤት አቅጣጫ ሁሉ እንደሄድ ምክንያቱም ሰውም ራሱ ነበር እንትን እያለ የነበረው እና ይህንን በፍጹም የማድረሰው እንትን ነው ተንኮለኛ ልጅ ነው አይደል እናንተ እዚህ አይደላችሁ እናንተ ሳይንቲስቶች ናቸው ዲሜጦስ በጣም እንባ ሁሉ መጥቷልና ከሳቄ ተነሳ አንተም ገጠመኝ ሳይኖር አይቀርም ምንድን አስለቀሰ አይደለም የዶክተር ገጠመኝ በጣም እስቲ ገጠመኝ አለ አንተ ያው አንድ አለ ግን ያው ሁሉም የሚያጋጥም ይመስለኛል ምንድን ነው እስቲ አንድ ቀን ዶሮ ወረር ተብዬ አንተ የመጀመሪያዬ ነው እና በደንብ ያረድኳት ነው ይመስለኝ ለእኔ ያው ተቀምጦ በጣም ነበር የቆየችው የሆነ መጀመሪያ ላይ በጣም ይንቀሳቀሳለሁ አይደለም እና በጣም ቆይቶ ከዛ በኋላ የሆነ እንደዚህ የሚደረግበት ጋር በጣም ቆይቶ መጨረሻ ላይ ልክ ውሃ ሲደረግበት በራ እኔ ላይ ነው የመጣችው እና መቼም ማረስ በጣም የሚገርም ገጠመኝ ነው። ክቡራን ተመልካቾቻችን እጅግ በጣም አዝናኝም ቆይታ አስተማሪም ቆይታ ነው ያለን። የኔ ገጠመኝ አለ ግን በዚህ ሰሞን የሆነ ገጠመኝ ነው። ገጠመኝን ልናቀር እንደ የግድ ነው እኛን አስወርተማ ይሆናል። የኔ አውደ ዓመት ገጠመኝ እንግዲህ በዚህ ሳምንት ውስጥ የሆነ ነገር ነው። ድንገት ነው ሻወር ቤቴን ከፍቼ ስገባ መስኮቱ በርግጥ ዝግ ነው በሩም ዝግ ነው እቺን ደስ የምትል እንግዲህ ጻዳ ርግብ ነጭ ርግብ ቁጭ ብላ አገኘውና እኔ ሰርፕራይዝ ነው ያደረገችኝና ደንግጬ ወደ ኋላ ተመለስኩ። ኬት መጣ በየስ መስኮቱን ሳየው በእውነት ዝግ ነው በሩ ዝግ ነው ምንም ዋሽበት ነገር የለም። ምናልባት ቀደም ብሎ ተከፍቶ ገብታ ይሆን በምን ታምር ገብታ ይሆን አላውቅም። ይኸው ከዛ ጊዜ ጀምሮ እቺ ርግብ አልተለየችኝም። እኔም ማጫወታታለሁ እሷም ታጫወተኛለች። ጥሩ ገጠመኝ ነው አይደለ? እና የ2000 እንግዲህ 14 ስጦታዬ ናት ብዬ አምናለሁ። አሁን ቤት እያዘጋጀሁላት ነው። እንግዲህ አንድ አጣማሽ ደግሞ ፈልግላታለሁ። ከዚህ በኋላ እንግዲህ ርግብ ማረባ ሰው ሆናለሁ ማለት ነው። እና 2014 በእውነት እችን ርግብ የማሳድግበት ወቅት ነው የሚል እምነት አለኝ። ይሄ ይመስላል ትልቅ ስጦታ አለ። ደስ የሚል ትልቅ ስጦታ ነው። ግን ብዙ ነገር ትምሳሌ ሲሆነች ጥሩ ነገር ነው አይደለም? ጥሩ እንግዲህ ከዚህ ጋር አያያዥ ምናልባት ልጠይቅ የምችለው ነገር ያው እንግዲህ በአዲስ ዓመት ሲጀምር ወንድ ህጻናት ስዕል በተለያየ ቀለማት ያጌጡ ስዕላትን አበቦችን ይዘው ይመጣሉ እና ምናልባት የኢትዮጵያ የትውፊት ካለው የተወሰነ ነገር ብንነግረን ተመልካቾቻችን ታሳውቅ። በተለይ ልጅ ሆኜ አበባ ሰጥቻለሁ በቀለማት የተዋቡ በተለይ ደግሞ የዘንባባ ዝንጣፊ የአበባ የፈነዳባቸው እየሳልን ለሰው ሰጥተናል። ግን የሚገርም ይሄ ትውፊት በጣም ጥንታዊ ትውፊት ነው። በእጄ ከያስኳት ርግብ ጋር የተገናኘ እንደሆነ ነው መነግራችሁ ዛሬ። በተለይ ታላቁ ሊቅ ኔታፎርቅ በዚህ ላይ ሰፊ ትንታኔ ሰጥተውበታል። የሚገርመው የጥፋት ውሃ ምድር ላይ መጥቶ ነበረ እና 150 ዕለት ነው የዘነበው 40 መዓልት 40 ሌሊት ሳያቋርጥ 110 ቀን ደግሞ ሳይሞላም ሳይጎድል እና ምድር በኖ ዘመን በንፍር ውሃ ጠፍታለች እና ኖ ከቤተሰቦቹ ጋር ሆኖ በመርከብ ውስጥ ተርፏል። በኋላ የጥፋት ውሃ መጉደሉን አለመጉደሉን ለማየት ቁራ ላከው አልተመለሰም። የቁራ መላእክተኛ ይባል የለ ቁራ በጣም መጥፎ ነው ምሳሌው። በኋላ ርግብ ልኳታል። ከሰባት ቀን በኋላ እንደገና ላካት። መመጨረሻ የጥፋት ውሃ መጉደሉን የጥፋት ውሃ ማብቃቱን ርግቧ ባፏ የወይራ ቀንበጥ ይዛ የምስራች ብለዋለች እና ኖ ተደሰተ። በቃ የጥፋት ውሃ መጉደሉን የጥፋት ውሃ ማብቃቱን እንግዲህ ብርሃን መምጣቱን አብስረዋለች ማለት ነው። እና ርግብ አብሳሪ ናት ማለት ነው። ስለዚህ ጥንት ኢትዮጵያውያን ምን አደረጉ? ክረምቱን በጥፋት ውሃ መሰሉት። እንግዲህ ክረምት ታውቃለህ፣ ሰኔ፣ ሐምሌ፣ ነሐሴ ዶፉ፣ ጎርፉ፣ በረዶ፣ ጭጋጉ ልክ እንደ ጥፋት ውሃ። ህፃናት ደግሞ እንደ ርግብ ውሃዎች ናቸው አይደለም? ያቺ ርግብ በአፏ የወይራ ቀንበጥ ይዛ እንደሄደች ህፃናት ደግሞ የዘንባባ ስዕል፣ የወይራ ስዕል፣ የዛፍ ስዕል ሰርተው ልክ እንደ ርግቧ የዋሆች የሆኑ ህፃናት
መጥተው ለታላላቅ ቤተሰቦች ያን ስጦታ ይሰጣሉ። ቤተሰቦች ደግሞ እንደ ኖህ ይቀበላሉ ማለት ነው። ስለዚህ ስጦታውን የሚቀበሉ ቤተሰቦች የኖህ ምሳሌ ናቸው። ህፃናቱ የርግቧ ምሳሌ ናቸው። የያዙት ደግሞ የአበባ ስጦታ ወይም ወረቀት የባፏ የያዘችው ርግቧ የያዘችው የወይራ ቀንበጥ ምሳሌ ነው እና በጣም አስደሳች ትውፊት ነው በእውነት። በጣም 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 ደስ ደስ የሚል ነገር ነው በእውነት። ይህን ያህል ያሁን ብዙዎች አያውቁትም ሲወራ፣ እኔ ራሴ በአጋጣሚ ሰምቼው አላውቅም። እና ትልቅ ትውፊት ነው። እስከዚህ ዓመት ድረስ ህንድ ሁሉ ሺህ ዓመታት ቆይቶ አሁንም ድረስ ኢትዮጵያ ላይ መከበሩ መታየቱ ደስ የሚል ነገር ነው። እንግዲህ ተመልካቾች ብዙ ነገር ከዚህ እንደተገነዘቡ ገምታለሁኝ። በዚህ አጋጣሚ ደግሞ እንኳን አደረሳችሁ ለማለት በኖህ ርግብ አምሳል የአበባ ወረቀት ይዘው የመጡ ሁለት ተመራማሪዎች አሉ። ተመራማሪ ህፃን ሚካኤል እና ተወዳጁ ዳግማዊ። እናመሰግናለን። እንግዲህ በጣም ነው የምናመሰግነው ሚካኤል እና ዳግማዊ በኖህ ርግብ አምሳል ስጦታን አምጥተውልናል። እኛ ደግሞ ኖህን ሆነን ተቀበለናቸዋል። መልካም አውደ ዓመት በየቤቱ እንመኛለን። ግን እስቲ የአዲስ ዓመት የ2014 ዓመት ምኞታችሁ ምንድን ነው? እስቲ ከሚካኤል ልጀምር። አዲሱ ዓመት ምን ቢሆን ትመኛለህ? ለህፃናት ምን መልእክት አስተላልፋለህ? በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። በ2014 ዓመተ ምህረት በመጀመሪያ ሁላችሁም ኢትዮጵያውያን እንኳን አደረሳችሁ ማለት ትፈልጋለሁ። በቀጣይ ደግሞ ለኢትዮጵያ ለኢንስቲትዩትም ወይም ደግሞ ለኢትዮጵያን ስፔስ ኤንድ ሶሳይቲ ለመሳሰሉት ደግሞ በተለየ እንኳን አደረሳችሁ ማለት ትፈልጋለሁ እና እኔ ለቀጣይ ዓመት የማስበው ነገር የበለጠ በስፔስ ሳይንስ ሀገራችን ከፍተኛ እድገት እንዲኖራት እና በስፔስ ሳይንስ ብቻ ሳይሆንም በተለያዩ ነገሮችም በተለያዩ ትምህርቶች ወይም በተለያዩ ነገሮች ከፍ ያለች እንድትሆን እና ደግሞ ሀገራችን ሰላም እንድትሆን እመኛለሁ ማለት ነው። እናመሰግናለን። ዳግማዊስ ምን ትመኛለህ? 2014 ምንስ መልእክት አስተላልፋለህ? እንኳን አደረሳችሁ ማለት የምትፈልገውም ካለ በዚሁ አጋጣሚ ማለት ትችላለህ። እሺ፣ መጀመሪያ እንኳን አደረሳችሁ ምለው ሰው ቤተሰብ ላለው እና እና ምኞቴ ለ2014 ተጨማሪ ልጆች ጆታ ያላቸው ወጥተው ኢንሻል ቦታ እንዲያ። እናመሰግናለን። በጣም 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 የሚያስደንቅ አውደ ዓመት ቆይታ ነበረን። ዳግማዊ በጣም እንወድሃለን። ሚካኤል በጣም እንወድሃለን። ሁለቱም ህፃናት ለኢትዮጵያውያን ልጆች መልእክት አስተላልፈዋል። 2014 የምንመራመርበት የምንላቀቅበት በጠብ ሳይሆን በጥበብ የምንሸጋገርበት መልካም አውደ ዓመት እንዲሆን በእውነት ተመኝተውልናል። በእነሱ ላይ መጨመር አያስፈልግም። ቅዱስ እንግዲህ በጣም በጣም ነው የምንወድህ፣ እንኳን አደረሰ እንላለን። ሙሳ ከድር እንኳን አደረሰ፣ ዲሜጥሮስ ዘሪሁን እንኳን አደረሰ፣ ዶክተር ጌትነት እንኳን አደረሰ እንላለን። በጣም ነው አመሰግነው። ክቡራን ተመልካቾቻችን እንግዲህ መርሃ ግብራችን እንደዚህ እዚህ ደርሷል። የዳቦ ቆረሳ እናደርጋለን፣ ፈንድሻም አለ፣ ብርሃናዊትም ቡና እያፈላች ነው። ከዚህ በኋላ አበባዩ የመጨረሻ አንድ ላይ መላው ቤተሰብ ተሰብስቦ ደግሞ የህፃናት ወላጆች ተሰብስበው አበባዩ እንላለን። ከዛ በፊት ግን ማመስገን ያለብኝን አካላትን አመሰግናለሁ። ለዚህ ዓመት ያደረሰንን ፈጣሪያችንን በመጀመሪያ እናመሰግናለን። ሁለተኛ ደግሞ ይሄ ያማረ ቀረጻ እንዲከናወን የባላገሩ የካሜራ ባለሙያዎችን ሁሉ እንኳን አደረሳችሁ ለማለት እንወዳለን። በመቀጠል ደግሞ ይህን ዲኮር የሰራልንን ቢኒ ዲኮርን በእጅጉ እናመሰግናለን። አበባዮ ያሉ ህጻናት በተለይ ጎ ኤቨንት ኤንድ ኢንተርቴንመንት ዘኢትዮጵያ ኤቨንት ጋር በመተባበር የልጃገረዶቹ የአበባዮ ጭፈራ አድርገዋል። በእውነት በዚህ ሁሉ የተሳተፉትን ማመስገን እንወዳለን። በተለይ ደግሞ ይህን ግቢ ለዚህ ቀረጻ ያመቻቹልንን ወይዘሮ ምንትዋብም ዘለቀንም ከልባችን እናመሰግናለን። እነዚህን ህጻናትን ደግሞ ለዚህ ያበቁ ወላጆችንም ምን እንላለን? እናመሰግናለን። ከዚህ በኋላ የዳቦ ቆረሳ ይሆናል፣ የልጃገረዶች አበባዮ ጭፋር ይሆናል። በደስታ በዓላችን እናከብራለን። ባላችሁበት ሁሉ አንድሮሜዳ የቴሌቪዥን መርሃ ግብር አዘጋጆች ከልባችን እንወዳችኋለን። መልካም አውደ ዓመት ይሁንላችሁ። እናመሰግናለን።
2014 ዓመተ ምህረት ፈጣሪያችን አምላካችን የሰላም ያድርግልን፣ የበረከት ያድርግልን፣ የፍቅር ያድርግልን። ህፃናቱ በጥበብ በእውቀት በማስተዋል የሚበለጽጉበት ያድርግልን። የታመሙትን ሁሉ በቸርነቱ አምላካችን ይፈውስልን፣ ያሉትን ይጠብቅልን። ሀገራችንን በጽኑ ሰላም አምላካችን በእውነት ይባርክልን ይጠብቅልን እንላለን። በእውነት እናንተንም ከልብ ይወዳችኋለሁ፣ አከብራችኋለሁ። ሁላችሁንም በአንድሮሜዳ የቴሌቪዥን መርሃ ግብር አዘጋጅነታችን ስማችን እንኳን አደረሳችሁ እንላለን። በየቤታችሁ ናችሁን መርሃ ግብር የምትከታተሉ ውድ ኢትዮጵያውያን በሀገርም በውጭም ያላችሁ 2014 ዓመት የሰላም የፍቅር የጤንነት ዓመት እንዲሆንላችሁ በመመኘት ህብስቱን እኔና ዶክተር ጌትነት እንቆርሰዋለን። መልካም አውደ ዓመት እንመኛለን።